بسم الله الرحمن الرحيم الحمد لله الذي الحمد لله. أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله. ላ ሰለም ኔትወርኩ ካልተቆራረጠ ንሻላ ቀጥታ ወደ ትምህርት በመግባት እቀጥላለው እና ዛሬ በጌታችን አላ ፍቃድ አራተኛ ክፍል ላይ ደርሰናል ይህ ክፍል አራት አልኢማኑ ቢልመላኢካ አለህም ሰላም በመላእክት ማመን የአላህ ሰላም በሁሉም ላይ ይሁንና በሙስሊሞች እምነት እንዴት ይታያል የሚለውን አራተኛ ክፍል ላይ ያለ ነው ባሳለፍናቸው ሶስት ተከታታይ ክፍሎች ስለ መላእክት መሰረታዊ የሆኑ ሁለት ነጥቦችን አይተናል ያው ቅድሚያ መግቢያ ላይ በመላእክት ማመን ከስድስቱ የእምነት ማዕዘናት ወይም አርካኑ ራሱን የቻለ አንድ ማዕዘን መሆኑን ከተመለከትን በኋላ የመላእክት ተፈጥሯዊ ማንነት ምንድን ነው የሚለውን የመጀመሪያ ነጥብ አንስተናል በመላእክት ስናምን ምን ብለን እንደምናምን የህዲኩም ላሁ ባለኩም ስለ ተፈጥሯዊ ማንነታቸው ወደ 1314 ነጥቦችን አንስተን ስለ መላእክት ተፈጥሯዊ ማንነት አይተናል ሁለተኛው ነጥብ ደግሞ ስነ ምግባራዊ ማንነታቸውን በተመለከተ በዚህ ባህሪ ዙሪያ ያለውን ነገር ተመልክተናል ማለት ነው ዛሬ የምናየው ሶስተኛው ነጥብ በዚህ ክፍል አራት ላይ ስለ ስራ ድርሻቸው ይሆናል ማለት እና ይህንን ከልብ ተከታተሉኝ እስልምና ሁለገብ ስለሆነ ሁሉንም ነገር ያጠቃለለ እምነት በመሆኑ ስለ መላእክት ማንነት ሌላ ቦታ የማናገኛቸውን ትክክለኛና ፍጹም እውነተኛ የሆኑ ትምህርቶችን ከኢስላም እናገኛለን ማለት መላእክት እንግዲህ አላህ ለሚፈልገው ዓላማ የፈጠራቸው የእርሱ ባሮች ናቸው እነሱ ሁሌም እሱን በመገዛት እሱን በማምለክ ተግባር ላይ ነው የተጠመዱት ከዛ ጎን ለጎን ደግሞ በዚህ በፍጥረት ዓለሙ ጉዳይ ላይ ልዩ ልዩ የሥራ ድርሻዎችን ለእነሱ በማከፋፈል ኃላፊነትን ጥሎባቸዋል በአላህ ጠባቂነት በእሱ አጋዥነትና ተቆጣጣሪነት አላህ የፈለገውን ነገር ይሰራሉ ያከናውናሉ ማለት ነው ከጌታቸው ትእዛዝ ወጥተው በግል ፍቃድና በግል ፍላጎታቸው ግን ምንም የሚያከናውኑት ነገር የለም ነው እና አላህ ከፈቀደ ከነዚህ የስራ ድርሻቸው መካከል የተወሰኑትን እና ያለን ማለት ነው አንደኛ አርሽን መሸከም አርሽን የሚሸከሙ አርሽን በመሸከም ብቻ ዒባዳን የሚፈጽሙ የጌታቸውን ትእዛዝ የሚተገብሩ መላእክቶች አሉ ብለን እናምናለን አርሽ ማለት አዕዘሙል መክሉቃት ማለት ነው አላህ ከፈጠራቸው ፍጥረታት መካከል እጅግ በጣም ግዙፉ ትልቁ ፍጥረት አርሽ ተብሎ ይጠራል ረሱል ስለ ላሁ ወሰለም በአንድ ሐዲሳቸው የአርሽን ትልቅነት ነግረውናል ስለ ሰማይ ውፍረት ስፋቷ ሳይሆን የአንድን ሰማይ ውፍረት ሲናገሩ መሲረቱን 500 ዓም ብለዋል 500 ዓመት የሚያስኬድ ነው አሉ። አንድ ሰማይ ስፋቱ ሳይገለጽ ውፍረቱ ብቻ 500 ዓመት ነው የሚያስኬደው ብለዋል። እንግዲህ ሰባት ሰማያት ናቸው በአላህ የተፈጠሩት የነዚህን የሰባት ሰማያትን ድምር ብናሰላው ውፍረታቸው ምን ያህል ሊሆን ይችላል የሚለውን ሱብሃንአላህ ብለን ከመደነቅ ውጪ ይህ ነው ብለን የምንገልጸው ነገር የለም ታዳ ረሱል ሰለላሁ ዐለይሂ ወሰለም እነዚህ ሰባት ሰማያቶች ኩርስይ ላይ ቢጣሉ ኖሮ ኩርሲ ተብሎ የሚጠራ ሌላ መክሉቅ አለ ከሰማያት በላይ ከባህር በታች የሆነ ኩርሲ ተብሎ የሚጠራ መክሉቅ አለ እነዚህ ሰባት ሰማያት እያንዳንዱ ሰማይ 500 አመት ሊያስኬድ የሚችል ውፍረት ከመኖሩ ጋር ። ኩርስይ ላይ ቢወረወሩ በአንድ ጋሻ መሬት ላይ የተጣለ ሰባት ሳንቲም የሆኑ ነበር ነው ያሉት ኢላ ከሰብዓቱ ደራሂምን ኡልቅየት ፊ ተርሲ ጋሻ መሬት ላይ የተወረወረ ሰባት ዲርሃም የሆኑ ነበር ከኩርስይ ስፋት ከኩርስይ ትልቅነት አንጻር ሰባቱን ሰማያት ኩርስይ እንደምን ያያቸዋል እንደ ሳንቲም ይመለከታቸዋል እንደ ሰባት ዲርሃም ይሆናሉ ይሄ ማለት ኩርስይ ምን ያህል ትልቅ ፍጥረት እንደሆነ ነው የሚገልጸው ሰማያትን እንደ ሳንቲም የጠቀለለ ማለት ነው ከዛም በተራው ለው ኡልቅየል ኩርስይ ዋለ ለዓርሽ አሉ እነዚህን ሰባት ሰማያት እንደ ሰባት ዲርሃም ሳንቲም ቆጥሮ ራሱን ደጋሻ ጋሻ መሬት ሁኖ የዋጣቸው ኩርሲይ በተራው ዓርሽ ላይ ቢወረወር ኑሮአል በአርሽ ላይ ቢቀመጥ ኖሮ ሰፊ ሜዳ ላይ የተወረወረ የእጅ ቀለበት ይሆን ነበር ሰፊው ሜዳ አርሽ ነው የእጅ ቀለበቱ ኩርሲይ ነው በሰፊ ሜዳ ላይ የተወረወረ የእጅ ቀለበት ነበር የሚሆነው ሰባት ሰማያትን የሳንቲምን ያህል አሳንሶ እሱ በጋሻ መሬት ያህል ትልቀት የጠቀለለ ኩርሲይ አርሽ ላይ ቢወረወር በተራው ከአርሽ ስፋት ከአርሽ ትልቅነት አንጻር ኩርስይ ሜዳ ላይ የተወረወረ የእጅ ቀለበት ይሆን ነበር ብለዋል ሱብሃንአላህ አርሽ ምን ያህል ትልቅ ፍጥረት ነው ታዳ ይህንን አርሽ እንዲሸከሙ ተአቡድ ያደረጋቸው አርሽን በመሸከም ብቻ ዒባዳ እንዲፈጽሙ ያዘዛቸው መላእክቶች አሉ ማለት ነው የጌታቸውን አርሽ የሚሸከሙ ማለት ነው ቁርአን በሱረቱ ጋፊር مقرف أربا قطر سبالاي بقلت إن إنا سورة غافر مقرف أربا قطر سبالتلاي. أعوذ بالله من الشيطان الرجيم الذين يحملون العرش النزع عرش نمي الشكمو ملاك ومن حوله بزام زوريا يالو ملاك يسبحون بحمد ربهم جتاتشون اللهن كما مسجن غارا يات اروتال ويؤمنون به برسوم جتنت يامنالو ويستغفرون للذين امنوا لن نزياب مذر ليلى لوت لامنوتم كجتاتشو مهرتني تايكالو ربنا جتاتشن الله وسعت كل شيء الرحمة وعلما أنت بأزنتهم ونبأوكته كلنا من نجري سفاه كل يدرس كنا يكال لك فغفر للذين تابوا واتبعوا سبيلك توبة ادرغو ودانتا يتملسونا كنون قدانا هن من قدهن يتكتلوا لهن باروچ مهرتنا درق <applause> الله وقهم عذاب الجحيم كأساتم كتات تأبك بمالت الله مهرتي تأييك اللوالا إيهان كس انقريك ملاك مكاكل ለኛ ለሙስሊሞች እስትግፋራን የሚጠይቁ ዱዓ የሚያደርጉ መላይካዎች መኖራቸውን ከመግለጹን ባሻገር አርሽን የሚሸከሙ መላእክት መኖራቸውንም ይነግረናል ማለት ነው። ስለዚህ አርሽ ነው መላእክት የሚሸከሙት ትልቅ ፍጥረት ነው። አርሽን መሸከማቸው ብቻ እንደ ኢባዳ ተቆጥሮ አላህን የሚያመልኩ አሉ ማለት ነው። ግን አርሽን ውጪ ሌላ ስራ አይሰሩም ማለት አለም። مش مراسو راسه عبادة إبادةك في النونه. إن ده زيهم بك أيام كانوا مشكموس ملاك وش منورات بسورة الحق على جل سو. بسورة الحق ما أعرف سلسلتين أنكس أسرى سبات لاي. والملك على أرجائها إلى القتاتشن. بألة إيه ملاك تبتكل الله بسماعات بييج ወየሕሚሉ ዐርሸ ረቢካ ፎውቀሁም የውመይዝን ተማንያ በዛን ቀንም መላእክት ከበላያቸው ሲሆን የጌታህን አርሽ ይሸከማሉ ይለ ስንት ስምንት ስምንት መላአኮች የጌታህን ዓርሽ ይሸከማሉ አማ ዱንያ ዛሬ በዱንያ አርሽን የሚሸከሙ መላእክቶች ስንት ናቸው የሚለው ኪላፍ አለበት በዑለማዎች መካከል ከፊሎቹ አራት ናቸው የሚሉ አሉ ሌሎቹም ደግሞ ወላሁ አለም አላህ ያውቃል ምንል የተሻለ ነው የሚሉ አሉ አላ ኩል አራት ነው የሚለው የብዙዎቹ ምርጫ ነው ኢማም ኢብኑ ከሲር ረሂመሁላህ በተፍሲራቸው እንዲሁም አልቢዳየቱ ወኒሃያ በሚለው የታሪክ መጽሐፋቸው አብዱራህማን ብኑ ልጀውዚ ረሂመሁላህ ዛዱ በሚለው የተፍሲር ኪታባቸው ላይ ገልጸውታል ማለት ነው ስለዚህ ከመላእክት የሥራ ድርሻ መካከል አንዱን ጥቀሱ ቢሏችሁ አርሽን መሸከም በሉ ሁሉም ሳይሆን አርሽን እንዲሸከሙ ብቻ ኃላፊነት የተሰጣቸው መላእክት አሉ ይሄ አንድ ነው ሁለተኛ ሌላስ ምን የሥራ ድርሻ አለ ከተባለ ዋሕይን ማውረድ ከአላህ ዘንድ መለኮታዊ ራእይን ዋሕይን ተቀብሎ ለነቢያት በማድረስ በአላህና በነቢያት መካከል ልክ እንደ አምባሳደር በመሆን መልእክትን ከጌታ አላህ እየተቀበለ አደር ስለተባለው ነቢይና ረሱል ወሕይን የሚያደርስ መልአክ አለ ይሄም ሌላኛው ስራ ነው ማለት ነው ጌታ አላህ ከነቢያት ጋር ሲገናኝ በምን አይነት መንገድ እንደሚገናኝ ሱረቱ ሹራ አንቀጽ 51 ላይ ነግሮናል بمعرفة بولت سورة الشورى أنكس حمسة أندلاي وما كان لبشرين إلا لسو بفتسو ما يقبوا مالا الله ينبي النت عندهم يرسول ما أرك ست أو بوهلا نقر قنب ما يقبوا أن يكلمه الله السن بقى في فتلة فتلة أن نبي ويم رسول بفتسو متقبي وعيدا إلا وحيا بوحيا ما كاينت بهون إنجاد አው ምን ወራኢ ወይም ከመጋረጃ በስተጀርባ ቢሆን እንጂ ጌታውን አምላኩን አላህን ሳያየው ነገር ግን የአላህን ቃል እየሰማ መጋረጃ በስተጀርባ ሁኖ ቢቀበል እንጂ አው ዩርሲለ ረሱላ ወይም የመላአክን መልክተኛ ወደ እርሱ ቢልክለትና ፈዮሕየ ብኢዝኒህ ማየሻ በፈቃዱ የሚሻውን ነገር አላህ የሚያስተላልፍለት ቢሆን እንጂ كزيو تشي في تلفيتي يتايو الله ما نجرو لزا نبي ويم رسول بفت صمتا جابي ويدلم انه علي حكيم الله كهلو بلايا لجيتانا تبا بينيانا ونايلا سلزي بوحي قد دايلاي هلا في النتي تستا تشو شالو مالتنا ياو وتاواكي وما نو كتبالا بزي قد دايلاي جبريل عليه السلام نو مالت جبريل عليه السلام በአላህና በነቢያቱ መካከል ዋሕይን እያወረደ አድር ስለተባለው ነቢይ የሚያደርስ አምባሳደር ነው አለይህ ሰላም ቁርአን በሦስት ቦታዎች ላይ ጅብሪልን በስሙ ጠቅሶታል ሱረት ልበቀራ ቁጥር ሰባት ላይም ቁርአንን እንዳወረደ ነግሮናል ጌታችን በማዕራፍ 2ለት ሱራት ልበቀራ አንቀጽ 97 ላይ ቁል በላቸው መንካነ ዐድውን ሊጅብሪል ለመልአኩ ጅብሪል አለይሂ ሰላም ጠላት የሆነ ሰው ካለ በቁጭት ይሙት በላቸው ይላል አይሁዶች አይወዱትም ብዙ ጊዜ ለቅጣት ተልእኮ የሚመጣ መልአክ ነው ስለዚህኛ አንወደውም ነበር የሚሉት ረሱል ሰለላሁ ዐለይሂ ወሰለም ዘንድ መተው አራት ጥያቄ ያለን ከነቢይ በስተቀር ማንም ሊመልሰው አይችልም ብለው ጠይቀው ሶስቱ ጥያቄ እንደተመለሰላቸው አምነው አራተኛው ላይ የቀረችን አንድ ጥያቄ ነች ይህች እኛን ካአንተ ጋር ታስማማናለች ወይ ተለያየናለች እሱም አላህ አንድ ነብይ መልክተኛ አድርጎ አይልከውም ከመላእክ በኩል ወዳጅ ቢያደርግለት እንጂ ያንተ ወዳጅህና ረዳትህ ማን ነው ሲሉ ጅብሪል አለይሂ ሰላም ነው ሲሉ ዛከ የሁድ ከመላእክት መካከል የአይሁዶች ጠላት እሱ ነው ጠላታችን ቅጣት ይዞ የሚወርደው ብለው በካዱ ጊዜ ጌታችን ቁል በላቸው አለ በዚህ አንቀጽ መንካነ አዱወን ሊጅብሪል لجبريل تلاتي هنا سوكالة بكوشة موت بلاتشو فإنه نزله على قلبك بإذن الله بأله الله فكاد بانتلب بلايك فافلو يا وردو جبريل عليه السلام ويلانا القيتات الله مصدقا لما بين يديه كبستفيتو يعلوك قدمت ملك وطاهي مسأحف توجن الرقاد و وهدو وبشرى للمؤمنين ለምእመናንም መመሪያና ብስራት ሲሆን በአንተ ልብ ላይ እኮ ከፋፍሎ ያወረደው ጅብሪል ዓለይህ ሰላም ነው ይሄ መልአክ ሊወደድ እንጂ ሊጠላ አይገባው ማንም ቢጠላው ጉዳቱ በጠይው ላይ እንጂ በተጠላው ጅብሪል አይደለም ጌታው አላህ ከወደደው ለእርሱ በቂ ነው ምእመናኖች ሳሌሆች ከወደዱት ለጅብሪል ዓለይህ ሰላም በቂው ነው ማለት ነው ስለዚህም ጅብሪል ዓለይህ ሰላም በዋሒ ጉዳይ ላይ هلا في <applause> النت يتسد أو ملاك مهونون كذيك القرآن وأنك أن الرد على القرآن كالله يتقبل لرسول صلى الله عليه وسلم يا ورد نبر يا وجر من قدمه ملائكة مطلع دليل لبن الله يقل صلنا على مالتنا كل من كان عدوا لله وملائكته وجبريل وميكال قل من كان عدوا لله ورسله ሱረቱን በቀራ ላይ በመዕራፍ ሁለት ቁጥር 98 ላይ ከዛው ጋር እያይዞ በመቀጠል ጌታችን ምንድን ነው የሚለው በላቸው ይላል ቁ 98 ላይ መንካነ አድውን ሊላህ ለአላህ ጠላት የሆነ ሰው ወመላእከቲ እንዲሁም ለመላእክቱ وجبريل بتليل جبريل النا وميكال لميكائيل عليه السلام تلاتي هنا سو فإن الله عدو للكافرين الله لك هديان تلاتنا وإله ملاكتن متلات كفرنا ومالتنا وكهدتنا إن السنة متلات سو الله لن دزيهين تكهديان تلاتات جونا نميلو هلنا ملاكتوش لن نودات جوي جبريل ኢስራፊልን ብቻ መርጠን እምንወድበት ሌላውን የምንጠላበት ምንም ምክንያት ሊኖረን አይገባም ከእኔ ጋር ናችሁ መሰለኝ እህት ወንድሞች አድምጡ መለኩል መውትን አለይህ ሰላም ልንወደው እንጂ ልንጠላው አይገባም ነኪርና ሙንከርን ልንወዳቸው እንጂ በፍጹም ልንጠላቸው አይገባም የጀሃንም ዘበኞችን መላእክት ማሊክንና በሱ ስር ያሉትን عليهم ልንወዳቸው እንጂ በፍጹም ልንጠላቸው አይገባም። በምን ምክንያት ነው የምንጠላቸው የምንወድበት በቂ በቂ አለን? አለን አንደኛ አላህን የሚወዱ ተዛዙን የሚፈጽሙ ቅን ባሪያዎቹ ስለሆኑ ነው የምንጠላበት ግን ምንም ምክንያት የለን ለምንድን ነው መለኩል የምንጠላው? የምንጠላው በተለምዶ አዝራኤል ተብሎ የሚጠራው ማለት ነው እሱ አይደለም ወይ ከቤተሰብ መካከል አንዱን ሩሁን በመውሰድ የቤተሰቡን ደስታ ወደ ሀዘን የሚቀይረው የሚል ሰው አይጠፋ ይሄ ስህተት ነው ምክንያቱም ቃሉ የሚናገረው አላሁ የተወፈለ አንፉሰ ሒነ መውት ነው የሚለው አንዲት ነፍስ በመሞቻዋ ሰዓት አጀሏ ሲደርስ የሚገድላት ሞትን የሚወስንባት አላህ ነው ነው ያለው መልአኮች የመግደል ስልጣን የላቸውም የጌታቸውን ትእዛዝ ነው እንጂ የሚፈጽሙት الله بهيوت منوران يفكر الله النفس يتن يوم الأكنو بمن أكمنه لجد السهم وما كان لنفس أن تموت إلا بإذن الله إلى الله راسه من نن يتوام نفس بالله بأ فردنا فرد الناس الصانيك بس ذكر بفتس أملة موت أي جبات مملة كتاب مؤجلة يا يوم مشاجزي وادم مك أدم ويتسافنا يتوسنا نونو يميل ስለዚህ መልአከ ሞት ወይም መለኩል መውትን አዝራኤል ተብሎ የሚጠራውን የምንጠላበት ምንም ምክንያት የለም እንወደዋለን በቤተሰባችን ውስጥ መጥቶ የአንዱን ሩሕ ወሰደ ማለት የጌታውን ትእዛዝ ፈጸመ ማለት ነው እንጂ በቤተሰቡ ደስታ ቅናት ስለያዘው ያን ደስታ ወደ ሀዘን ለመመለስ ወይም ለመቀየር አንዱን ሩሁን ወሰደ ማለት አደለም እውነት በሞት ላይ ሥልጣን ቢኖረውም እኛ ምንገዛው እናመልከው እና መልከው ነበር ወላኪን አብዱላህ የተወፋ ይተወፋኩም እንዳለው እናንተን የሚገድላችሁን ጌታ ነው ኔ የምገዛው ብለ ንገራቸውን ያለው በሞት ላይ ሥልጣን ያለውን በሕይወት ላይ ሥልጣን ያለውን ጌታ ነው እኛ ገዛው መላእክት ምንም ስልጣን የላቸው የጌታቸውን ትእዛዝ ይፈጽማሉ አጀሏ የደረሰችን ነፍስ ሩሃን ከሰውነቷን እንዲያወጣ መውትን አላህ ሲልከው ሄዶ ያወጣዋል እንጂ እሱ በምን አቅሙ ነው አላህ መኖሯን የፈለጋትን ነፍስ መልአከ ሞት መጥቶ የሚገላት ቁል የተወፋኩም መለኩል ልመውት አለ ውኪለ ቢኩም በእናንተ ላይ የተወክለው የሞት መልአክ ይገላችኋል ማለት በጌታ አላህ ትእዛዝ ማለት ነው እንጂ በራሱ ፍቃድ በየቤቱ እየተዟዟረ የሚፈልገውን ሩህ ያወጣል ማለት አለምስለ ጅብሪልን የምንወደውን ያህል መለኩል መውትንም ልንወደው ይገባል ጅብሪልን ለምን ወደድ ነው ምን የተለየ ነገር ለእኛ ያደረገልን እኛን አስቦ ያለ ጌታው ትእዛዝ ምን ፈጸመልን ወህይን ስለሚያወርድ የምንል ከሆነ ማን ነው ወህዩን የሰጠውና እንዲያወርድ ያዘዘው ሚካኤል አለህ ሰላምን ምንወደው በዝናብና በእጽዋት ላይ ውክልና ስለተሰጠው ከሆነ ዝናቡን የሚያዘንበው ወይ ትእዛዝ የሚሰጠው እጽዋትን የሚያበቅለው ጌታ አላህ አይደለም እንዴ ሚካኤል አለህ ሰላም እኮ ትእዛዙን ፈጻሚ እንጂ በራሱ ሪስቅን ሰጪ ሆኖ አይደለም ስለዚህ አጀላችን ሲደርስ ሩሃችንንም መለኩል መውት አለህ ሰላም የሚያወጣው በጌታ አላህ ትእዛዝ ነው ይሄን መልአክ ለምንድን ነው የምንጠላው የጌታውን ትእዛዝ ስለፈጸመ ሩሃችንን በሚወስድ ጊዜ በአስጨናቂ መልኩ ይወስዳል የምንልም ከሆነ ዚአቴ ቀርቃ እንደተባለው ለዚህ ድርጊት የተዳረግ ነው በወንጀላችን ሰበብ ነው መልአኩ ራሱ ፈልጎ አይደለም ወና ሽጣት የነሽጣም የተባሉ መላይካዎች አሉ የሩን የሙዕሚንን ሩሕ ሲነቅሉ ልክ ጸጉርን ከቅቤ ላይ እንደሚያወጡ በስሱ ያወጡ አሉ በአስጨናቂ መልኩ የሚመዙ አሉ በአስጨናቂ መልኩ የሚመዙ መላእክቶች ወይም አናዚዓት የተባሉትን እኛ አናሽጣት ከተባሉት ምንም የምንለይበት ነገር የለም ሁለቱም የጌታቸውን ትእዛዝ የሚፈጽሙ ቡድኖች ናቸው ነገር ግን ሩሃችን በአስጨናቂ መልኩ መውጣቱ የሥራችን ውጤት ነው ክፋታችን ነው እኛ ደግ ሆነን ወደ አላህ መንገድ ተመልሰን ጌታችንን የሚያስደስት ነገር ስንሰራ እነሱ በምን መልክ ነው ሩሃችንን አጨናንቀው ያወጡት? ስልጣኑ ሴት አላቸው የማን ሩህ በሰላም መውጣት አለበት የማን ሩህ በተጨናነቀ መልክ መውጣት አለበት ፍርድና ትእዛዝ የጌታ አላህ ነው እነሱ ምንድናቸው ናቸው ያን ትእዛዝ የሚፈጽሙ ናቸው ስለዚህ በሞት ጉዳይ ላይ በሩሃችን ላይ ስልጣን የተሰጣቸውን መላእክቶች የምንጠላበት ምንም ምክንያት ሊኖረን አይገባም መለኩል መውትን እንወደዋለን የጌታውን ትእዛዝ የሚፈጽም በመሆኑ ይልቁኑ እሱን በመውደዳችን ወደ አላህ እንቃረባለን አጅር እናገኛለን እንጂ በመጠላታችን ምንም እናመጣው ነገር የለም ሳናስበው ክፍር ውስጥ እንዳንገባ እንጠንቅቅ እንጂ እንደዚሁም ነኪርና ሞንከር ለምንድን ነው ስለ እነሱ ኔጌቲቭ የሚሰማል ምን አጠፉ ቅብር ውስጥ በገባንበት ስለ ጌታችን ስለ ዲናችን ስለሚጠይቁን ስለሚያፋጥጡን ነው ያ ከሆነ ዛሬ መመለስ አንችልም መዘጋጀት አይቻልም አላህ እድሉን ሰጥቶን አይደል አቂዳችንን ተምረን ጌታችን ማን እንደሆነ አውቀን ስለ ረሱል ስለ ላ እምነታችን አጠንክረን ሃይማኖታችንን ካወቅን ይህንኑ እኮ ነው ቀብር ላይ ምንመልሰው ቀብር ላይ መንተባተባችን ቀብር ላይ የምንመልሰው መልስ ማጣታችን የዱንያ ህይወታችን ነጸብራቅ ነው ለምን በእነሱ እናሳብባለን ያልተማርነውን አልጠየቁን ወይ መልስ ለመመለስ እድሉን ከልክለውን አላደናበሩን ጌታ አላህ ጠይቁ እንዳላቸው ነው የሚጠይቁት መረቡክ ወማዲኑክ ወመን ነቢዩክ የሚሉት ስለዚህ ቅጣቱን እንዳንቀምስ ከፈራን ለሶስቱ ጥያቄ ዛሬ ዱኒያ ላይ መዘጋጀት የእኛ ድርሻ ነው ምን አጠፉ እነሱ ነኪርና ሙንከር ከተባለ አለይህም አሰላም የአላህ ሰላም በእነሱ ላይ ይሁን እንወዳቸዋለን ጥያቄያቸውም ጌታ አላህ ጠይቁ ያላቸውን ነው መቀጣት ያለበትን ባላ የወንጀሉ የኩፍር ውጤት ነው እንጂ እነሱ ነው ያጠፉት ባይሆን ከኛ የሚጠብቀው ስታንድ ባይሁነን መዘጋጀት ነው አንተ መንጃ ፍቃድ ትምህርት ተምረህ መንጃ ፍቃድ ልትቀበል እዛ ሄደ ስትፈተን ብትወድቅ ፈታኞቹ ላይ ነው እንዲ ቅሬታ የራስህ አለማጥናት የራስ የራስህ ስንፍና ላይ አይደል እንዴ ስለዚህ እንደዛው ዛሬውኑ መዘጋጀት ይገባናል ነው ተግባባን መሰለኝ የጀሃንም ዘበኞች አላህ ይጠብቀን ከእሳት ዋናው አለቃ ማሊክንም ይሁን በእሱ ስር ያሉትን ለምንድን ነው ምንጠላቸው አላህ ያላዘዛቸውን በራይ ይቀጣሉ እንዴ አላህስ እንዲቀጡ ያዘዛቸውን እንዘንለት ማለት ይችላሉ አይችሉም የአላህ ትእዛዝን ነው የሚፈጽሙት ስለዚህ በጥቅሉ መላእክትን ሁሉምን እናረጋለን እንወዳቸዋለን ጅብሪል ዓለህ ሰላም ከምንወዳቸው መላእክት መካከል አንዱ ነው ሰምታይምስ የውዴታ ደረጃ አንዱ ከሌላው ሊለያይ ይችላል ረሱል ስለ አላሁ ወሰለምን ከሁሉም ነቢያስ በላይ አብልጠን እንወዳለን ያ ማለት ሌላ ነቢይን እንጠላለን ማለት አደለም ጅብሪል ለህ ሰላምን ወይም ሚካኤልን የበለጠ መውደዳችን ሌላውን መጥላትም እንዳልሆነ ይታወቅ ነገር ግን የምንጠላው አንድ መልአክ መኖር የለበት ስሙ በተነሳ ቁጥር ኔጌቲቭ ስሜት ሊሰማን አይገባም አሁን ሎቢ ላይ አንዱ ሲጽፍ እንዳየሁት ስሙ ራሱ ሲጠራ ያስፈራል ይላል የለመደብን ነዋ የወረስ ነው ባህል ነዋ በእርግማን ሰዓት እንጠቀማለና ንብረት የነወሰድክብኝ አዝራኤል ይውሰድህ በቃ ይሄ ነገር ሲደጋገም የሆነ አዝራኤል ወይም መለኩል መውት ለ ሰላም ነፍሰ ገዳይ በሰላም የተቀመጠውን ቤተሰብ ወደ ሀዘን የሚቀይር የሆነ ዝም ብሎ በቃ የመጣ ጨፍጫፊ አድርገን እንድንስል ተደርገን እንጂ ምንድን ነው ጥፋቱ ይሩ ሰርተን ከሆነ እኮ ወደ አላህ ራህመት ነው የሚወስደን ሌላ ምንም አደለም ሸር ሰርተን ከሆነም ወደ ቅጣትም የስራችን ውጤት ነው ስማቸው ሲጠራ ምኑ ነው የሚደብረው ምኑ ነው የሚያስጠላው መለኩል መውት መላአከ ሞት መባሉ እና ሙንከር መባሉ ምንድን ነው ኔጌቲቭ ስንት ከሰው ውሳላደን ላሸብር ቁምላቸው በላቸው እየተባለ እሚጠራ ስንት ሰው አለ ግን አሸብርን አሸይ ያልክ ምንም መጥፎ ስሜት የለውም ታዲያ መልእኩል ሞት ነኪርና ሙንከር ሲባልስ አላ ኩል ለመላእክት ፖዚቲቭ ምልከታ ይኖርን በምንም አይነት መልኩ ለንጠላቸው አይገባም ነው ጅብሪል አለይሂ ሰላም በዋሕይ ላይ ሐላፊነት የተሰጠው መልአክ እንደሆነ እናውቃለን ሶስተኛ ሌላ የሥራ ድርሻ ካላቸው መላእክት መካከል አሁን እንዳልነው በዝናብ በእጽዋት ላይ ኃላፊነት የተሰጠው ዝናብን ጌታ አላህ ነው የሚያዘንበው ምንም ጥርጥር የለንም ይህንንም ቁርአን በሱረት ልዋቂዓ በግልጽ ነግሮናል ከቁጥር 68 እስከ 7 አፈራአይቱም ልማ አለዚ ተሸረቡን ይላል የምትጠጡትን ውሃ ተመለከታችሁ እንዴ ይላል ጌታ አላህ ምንጩ ኬት እንደሆነ አወቃችሁ አአንቱም አንዘልቱሙሁ ሚነልሙዝን አልሙዝን እናንተ ራሳችሁ ናችሁ እንዴ ካረገዘ ዳመና ያወረዳችሁት አም ነህኑ ወይንስ ወይንስኛውንን የምናወርደው በማለት ሐቂቃ ዝናብን የሚያወርድ ጌታ አላህ መሆኑን በዚህ አንቀጽ ይነግረናል ማለት ነው እንደዚሁም በሱረቱ ነበእ ላይ ጁዝ ሱረቱነበእ ቁጥር 14 16ን ባለው ላይ ወአንዘልና ምን ልሙዕሲራት ማ አንፈጃጃ ይላል ካረገዙ ዳመናዎችም እንደዚሁ ውሃን በተንቧቧ መልኩ አወረድን ይላል ጌታ አላህ እሚያወርድ ማን ነው ማለት ነው አላህ ነው በዚህ ምንም ጥርጥር የለንም በሌላም ቦታ ሱረቱ አበሰ ሱረቱ አበሰ ጥር 24-እ32 ፈልየንظር ልኢንሳኑ ኢላ ጠዓሚህ ሰው ወደሚበላው ምግብ እስኪመልከት አና ሰበብነልማ አሰባ ያለው እኛ ዝናብን ወይም ውሃን በዝናብ አማካይነት ሟንቧቧትን አንቧቧንለት ይላል ከላይ ጌታ አላህ ነው ሐቂቃ ዝናብን የሚያወርደው ይህን ልናምን ይገባል አሁን ይህን ከተረዳን ግን ይህን ኃላፊነትን ወስዶ በጌታው ትእዛዝ ዝናብን ወደዚህ ምድር እንዲያወርድ ማን ነው ሐላፊነት የተሰጠ ወደሚለው ከሄድን ማን ይሆናል ሚካኤል አለይሂ ሰላም ይሆናል በዝናብና በእጽዋት ጉዳይ ላይ ሐላፊነት ተሰጥቶት ይህንን የሚያከናውነው መልአክ ሚካኤሉን አለይሂ ሰላም ወይም በሌላ ስሙ ሚካል ይባላል ሚካኤል በሐዲስ ላይ ነው በቁራል ላይ ሚካል ተብሏል ቅድም ባየነው ቁል መንካነ አዱወን لله وملائكته ورسله وجبريل وميكال بمالت ميكائيل ميكال بميلو يتاروال بحديث لاي ميكائيل تبلوال عبد الله بن عباس رضي الله عنهما باستل حديث ان النبي صلى الله عليه وسلم سال جبريل عليه السلام يا الله ملكتنيا ملائكه جبريل ان تيقوت على اي شيء ميكائيل ሚካኤል አለህ ሰላም በየትኛው ጉዳይ ላይ ነው ኃላፊነት የተሰጠው የተወከለው ብለው ሲጠይቁት ምን አለ ጅብሪል ለ ሰላም አለነባት አላ ነባት ወልቀጥር በእጽዋትና በዝናብ ላይ ኖር በጌታ አላህ ውሳኔ ዝናቡን ወደተፈለገው ቦታ እንዲያዘንብ እጽዋትም እንዲበቅሉ ኃላፊነት የተሰጠው ማን ነው ሚካኢል ለ አራተኛ ከስራ ድርሻቸው መካከል መካና መዲናን የሚጠብቁ መላእክቶች መኖራቸው ሐረሰህ الله الله ይጠብቃት እችን ቅድስት ሀገር ከነ ህዝቦቿ አላህ ይጠብቃት የኡማው መኩራ ያድርጋት መሪዎቹን አላህ ያብጃቸው ካልሆነም እነሱን አላህ በጥበቡ ያስወግድልንና በተሻለው ይተካልን። የረሱል ሰለላሁ ዐለይሂ ወሰለም ሀገር ነች እንወዳታለን እናከብራታለን። የሰላት ቂብላችንም ወደ መካ ነው ህዝቦቹንም አላህ ይጠብቃቸው መሪውን አላህ ያበጃቸው በተለይ በተለይ መካንና መዲናን የሚጠብቁ መላእክቶች አሉ ይህም ኃላፊነት የተሰጣቸው እንዳሉ እንረዳለን ነው ይህን በተመለከተ አነስ ኢብኑ ማሊክ ረዲያላሁ አንሁ የሚያስተላልፈው መልእክት አለ ቡኻሪና ሙስሊም የዘገቡት ማለት ነው ከነቢያችን ለ ሰላ ወሰላም ሰምቶ እንዳስተላለፈልን የአላህ ምልክተኛ ምን ይላሉ ስለ ደጃል ፈተና ሲያስተምሩ አኪረት ዘማን ላይ ለይሰ በለዲን በለድን ኢላ ሰየጣኡሁ አደጃላ ደጃል የማይረግጠው ከተማ ደጃል የማይገባበት ምንም ሀገር የለም ኢላ መዲና ወልመዲና መካና መዲና ብቻ ሲቀር ደጃል የማይደርሰው የማይገባበት ከተማ የለም ليس له من نقابها نقب. مكنا مدينة كمكبيوتش علي عندم كفتتين ورم، عندم كفتت ورم، إلا عليه الملائكة صافين يحرسونها. الصان بسالفونو يمتى ملاك توشي بنورو انجي عندم كفتة اينورم رسول الله صلى الله عليه وسلم ثم ترجف المدينة بأهلها ثلاثة رجفات. ከዛም በኋላ መዲና የረሱል ስለ ላ በባለቤቶቿ ላይ ሶስት ጊዜ ትንቀጠቀጣለች አሉ ሶስት ጊዜ ትርገፈገፋለች ፈዩክሪጁ ላሁ ኩለ ካፊሪን ወሙናፊቅ አላህ በዚህ ሰበብም ሙናፊቆችንና ካፊሮችን በውስጧ ያሉትን ያወጣቸዋል ያጠራዋል ማለት ነው የሙእሚኖች ብቻ መኖሪያ ትሆናለች ነው ቡኻሪና ሙስሊም የዘገቡት እግረ መንገድ መካና መዲና በጌታችን መለኮታዊ ጥበቃ ስር ከመሆናቸው ጋር ኃላፊነት የተሰጣቸው ምናሉ? መላእክቶች እንዳሉ እንረዳለን ማለት ነው ይህንን የስራ ድርሻ የሚያከናውኑ መላእክቶች አሉ አንደኛ አርሽን የሚሸከሙ ሁለተኛ ወህይ ላይ ሐላፊነት የተሰጠው ጅብሪል ሶስተኛ በዝናብና በእጽዋት ጉዳይ ላይ ሐላፊነት የተሰጠው ሚካኤል አለይሂ ሰላም ብለናል አራተኛ መካና መዲናንም እንደዚሁ የሚጠብቁ አሉ አምስተኛ ትንሽ ይሄ ረዘም ይላል ብዬ ነው የፈራሁት ሰዓቱ ከረዘመ ደግሞ ምናልባት መሰላቸት የሚባል ነገር ይመጣል إن شاء الله <سؤال> نجا بسفي والناي أم أمستني وبتلي كن يحي وتجرى هنا سفاب على ملكو هنا مستنيا يسرى درشا الله دمين نات إنا نجا إن الملك تولن الله ينجا سوي بلن بس جزاكم الله خيرا والسلام عليكم ورحمة الله وبركاته